የዛሬ ውሏችሁም መሰላችሁ የከይላ ጋር ምሳራውን ሳራለው ምፍቀውን ማን ነው ሚያስፍቀኝ ለካሰራተኛ ነው ይቻላል ቆረጠውን ቆርጣለው ይበየደው ለበየዳለው ሌላ ምንድነው የሚደረገው ሰራ ልጅ እስቲ ያለውን ስራ እንዳለ ተሰራለ ከዚህ ቀን ምሳብ ይከፈላል ሰላም ሰላም እንዴት ናችሁ? ይሄ የምታዩት አሳዛኝ አርሰናል ደጋፊ አይ አይ ይሄው ልብሱም ተሰጥቶኛል የዛሬ ውሏችሁም መሰላችሁ ከኤላ ጋር ምሳራውን ሰራለው ምፍቀውን ማን ነው ሚያስፍቀኝ ለካሰራተኛ ነው ይቻላል ይቆረጠውን ቆርጣለው ይበየደው ለበየዳለው ሌላ ምንድነው የሚደረገው ሰራ ልጅ እስቲ ያለውን ስራ እንዳለ ተሰራለ ከዚህ ቀን ምሳብ ይከፈላል የዛሬ ስራ ይሄ ነው እንደማንኛውም ኢትዮጵያዊ የዛሬ ውሎውን እናየዋለን ምን ያህል እንደሚሰራና እንደሚደክም እዛ ጋር ሲደክም ብቻ እንዳልሆነ ቆሜ ማውራውም ብቻ አይደለም ታንክ ዩ ይመቻችሁ ብቻ ወገን ልብስ ቀይረናል ፏፈሽ ብለናል ይሄ ግን አሁን ምን ይሰራል አዋራ ላርጎሽ ስልክ ማስቀመጫለች ዛሬ ስንፈጋ ነው ምን ነው ከስን ጊዜ በኋላ በቃ ሻወር ቤት እንደምገባ ተከስ በቃ ፏፈሽ ይያልን ሰራለ የትኛው ነው የሚፈቀፈቀው ይሄኛው እንግዲህ ጨርሰናል ቀለም ነው የሚቀረው በቃ ቀለም ነው የምትቀረው ፏፈሽ አርገናል አሰሬስ ከመይመጣ ቢሮ ልጎበኝ እስኪ እቺ ዛሬ እናስረከባት ፏፏ የተደረገች ነች ከዛውጪ ደግሞ እቺ ማለት እቺ ደግሞ የሴቶች መሰብስ ጋር ይደረግላቸዋል እዚህ ጋር ወንበር ተመጣጥ ለጥላለች ይቀርባል ይቀርባለች ፋንታስ ከመጣለች ያበል ያምተው ተስተውት ይገርም ፋብሽ
እንግዲህ ቀን ሙሉ ለፍተናል እንዳያችሁት እንደነበረው አሁን ኢሳብ ልንቀበል ቤት እየሄድን ነው እዛው አይደለም እንቀበለኝ አይ ብቻ ደስ የሚል ነበር ዋናው አላማው ምንድነው እዛ ጋር የምታዩቸው ሰዎች ሁሉ ዝም ብለው አይደለም ያሉት የሚለፉት ልፋት በትንሹም ቢሆን እንድታዩት ለማለት ያክል ነበር ቀደም ነገር መዛው ሁሉ እዛ ጋር ነበር በቆርቆሮ ነው ያሳልፋል ለሌሎች ሆነ ደወልኩል እግዚአብሔር በዛው ሁሉ ይደ እና ብቻ አሪፍ ቀን ነበር እንትዩ ነገር ካለ ቦስ ምለው ነገር ምን አለ ምለው ነገር መተ ስራችን እንድካማችንን ስላየህልን እና መሰግናለን እኔም ስለሰራችን ከልካለ ባርጋ መሰግናለን በነጻ ስለሰራ ደስ ይላል ክፍያው ምለው ነገር እዚሁ መግደል ስላለብኝ ባልተማው ለአልሞይሞ እንዴ ብቻ ስለዚህ ሳስተው ነበርው ሰዎች ሰብስክራይብ እና ላይክ ያረጋችሁቱ መጫጩ ለረያ ለረያ ለረያው ስክራፕ ለረያ ለረያው ውብ ነው ውብ ነው